ውድ የጌታ ወገኖች በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የጌታን ሰላምና ጸጋ እየተመኘሁላችሁ እንኳን ለዚህ ለአርባ ቀን በምናደርገው የጾም ጸሎት ፕሮግራምና ማደግ ወደ ተባለው መጽሐፋዊ ጥናታችን ቀን 23 በሰላም መጣችሁ የምላችሁ እህታችሁ ውብገነት ነኝ ከኤድምንተን ካናዳ። ዛሬ ደግሞ የማደግን ክፍል 23ኛውን ሽቱና የአርሞኒየም ጠል የሚል በሚል ርዕስ እንመለከታለን። የመሪ ጥቅሳችን የተወሰደው ከመዝሙር 133 ከአንድ እስከ 3 ያለውን በጌታ ስም አነባዋለሁ። እንደዚህ ይላል፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንደገና ወደፊትህ እንቀርባለን። እናመሰግንሃለን አምላክ ሆይ፣ መልካም አምላክ መልካም አባት ስለሆንክልን ዛሬም እንደገና ደግሞ ይህን እድል ሰጥተህን እንድናድግ የምትፈልግ እንድናድግ የሚሆነውን ጥረት ሁሉ ስለምትጥር እግዚአብሔር ሆይ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ዛሬም ለቃልህ በቃልህን ተመግበን እግዚአብሔር ሆይ ከእኛ ጋር ተዋህዶ እንዲጠቅመን ከቃል ድንቅህን እንድታሳየን አይኖቻችን የውስጥ አይኖቻችን እንዲከፈቱ በጌታ በኢየሱስ ስም ጸልያለሁ። እኔንም ባሪያህን አስበኝ፣ በውስጤ እንድታልፍ የእኔ ድምፅ ሳይሆን ያንተ ድምፅ እንዲሰማ እግዚአብሔር ሆይ በጌታ በኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን። ኃጢአት በደሌን ሁሉ ይቅር ብለህ ቅዱስ መንፈስህን እንድትሞላኝ ጸልያለሁ በጌታ በኢየሱስ ስም አሜን። ሽቶና የአርሞኒየም ጠል ይላል ርዕሱ። ባለፉት እንግዲህ 10 ተከታታይ የጥናታችን ክፍሎች በእግዚአብሔር ቤተሰብ ውስጥ እንደ እርሱ ልጆች እንደዚሁም በክርስቶስ ኢየሱስ አካል እንደ አካሉ ክፍሎች እርስ በርስ በመዋደድ በመቀባበልና በመተናነጽ ስለመኖር በዚህም ልምምዳችን ስለማደግ አጥንተናል። ታዲያ ይህንን የክርስትና ሕይወት የእድገት አቅጣጫ ጥናት ስንደመድም እንዲህ ባለ ህብረት ማደጋችን የሚያመጣልንን ትልቅ ትርፍ የሚያስተምረንን መዝሙረ ዳዊት 133ን እንመልከት። ቁጥር 1 እስከ 3 አሁን አንብቤዋለሁኝ፣ ነገር ግን እንደገና አነበዋለሁ። ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው ይላል። ምንኛስ ደስ ያሰኛል ይላል። በራስ ላይ ፈሶ እስከ ጢም እንደሚዘልቅ እስከ አሮን ጢም እንደሚወርድ እስከ ልብሱም አንገትጌ እንደሚደርስ ውድ ሽቶ ነው ይላል። ደግሞም በጽዮን ተራራ እንደሚወርድ እንደ አርሞኒየም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። ሃሌሉያ። እንግዲህ ወገኖቼ በእግዚአብሔር ቤተሰብ ውስጥ ካሉ ወንድሞችና እህቶች ጋር በፍቅር ተሳስረን በአንድነት የምንኖረው ህይወት በእርግጥም እጅግ መልካምና ደስ የሚያሰኝ ህይወት ነው። ለዚህ እንደ ጥሩ ምሳሌ መጥቀስ የምንችለው የመጀመሪያዎቹን የጌታ ደቀ መዛሙርት ልምምድ ሲሆን በሐዋርያት ሥራ መጽሐፍ 1 ጀምሮ የተጻፈው ስለነበራቸው ህብረት ትልቅ ትምህርት ያስተምረናል። በተለይ መንፈስ ቅዱስ በእነርሱ ላይ ከወረደ በኋላ በመካከላቸው የነበረው ሽኩቻና መከፋፈል ተወግዶ የመንፈስ ፍሬ የሆነውን ፍቅር ተላብሰው ለኖሩት ህይወት እንዲህ ተጽፏል። የሐዋርያ 2:42-46 ላይ እነርሱም ይላል በሐዋርያት ትምህርትና በህብረት እንጀራውን በመቁረስና በጸሎት ይተጉ ነበር። በሐዋርያት እጅ ብዙ ድንቅና ታምራት ይደረግ ስለነበር ሰው ሁሉ ፍርሃት አደረበት። ያመኑት ሁሉ በአንድነት ነበሩ፣ ያላቸውንም ሁሉ የጋራ አደረጉ።
ሀብታቸውንና ንብረታቸውን እየሸጡ ለእያንዳንዱ ሰው የሚያስፈልገውን ያህል ይሰጡት ነበር። በየዕለቱ በቤተ መቅደስ በአንድነት እየተገናኙ በቤታቸው እንጀራ እየቆረሱ በደስታና በቀና ልብ ይመግቡ ነበር ይላል። ሀሌሉያ። በእርግጥም ወገኖቼ በጌታ ፍቅር ተዋደን ተሳስረንና ተሳስበን የምንኖረው ሕይወት የእኛን ልብ በደስታ የሚሞላ እንደዚሁም በሰማይ ያለውንም አባታችንን ደስ የሚያሰኝ መልካም ሕይወት ነው። መዝሙረኛው በመዝሙሩ በፍቅር ኅብረት ውስጥ ያለውን መልካምና ደስ የሚያሰኝ ትርፍ ለመግለጥ የተጠቀመባቸው ሁለት ስዕላዊ መግለጫዎች አሮንና የእሱ ዘር ካህናት የሚቀቡትን ውድ ሽቶና በጽዮን ተራራ ላይ የሚወርደውን የአርሞኒየም ጠል ነበር። ሽቶው በተቀባው ሰው ላይ ሲፈስ ሁለንተናውን በመልካም መዓዛ እንደሚሞላና ሰውየው በሄደበት ቦታ ሁሉ መልካም መዓዛ አካባቢውን እንደሚያውድ የክርስቶስ አካል ክፍሎች ይሆንን ሁላችንም በፍቅር በአንድነት ስንኖር የህብረታችን መዓዛ ለእኛም ሆነ በአካባቢያችን ላሉ ሁሉ ትልቅ በረከት ያመጣል። በተመሳሳዩ በጽዮን ተራራ ላይ የሚወርደው የአርሞኒየም ጠልል ከላይ ከተራራው ጫፍ ከሚቀልጠው የበረዶ ግግር የሚፈልቅ ሲሆን ወደ ታች በመውረድ አካባቢውን ሁሉ እንደሚያረሰርስና እንደሚያለመልም በፍቅር ስንኖር እኛም እንለመልማለን። ሌሎችም የፍቅርን ውሃ የተጠሙ ወደ እኛ ህብረት በመምጣት የክርስቶስን ፍቅር በእኛ በኩል አግኝተው ይረካሉ። መልካምና ደስ የሚያሰኝ በሆነው የእግዚአብሔር ልጆች በፍቅር የሚኖሩበት ህብረት ውስጥ ስለሚኖረው በረከት መዝሙር 133 እንዲህ በማለት ይደመድማል። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። ሀሌሉያ። ወገኖቼ እግዚአብሔር ያዘጋጀልንን በረከትና የዘላለም ሕይወት በሙላት የምንቀበለው በተናጠል ሳይሆን በእርሱ ቤተሰብ ውስጥ በፍቅር ኅብረት በማደግ ነው። እርሱ ሁላችንን በክርስቶስ ወራሾች ሲያደርገን ያዘጋጀልን አንድ መንግስት እንጂ ለእያንዳንዳችን ራስ አገዝ የሆነና በድንበር የታጠረ መንግስት ሊሰጠን አይደለም። እሱ ያዘጋጀልን በረከትና ሕይወት የሚገኘው በእርሱ ቤተሰብ ውስጥ ካሉት እህቶቻችንና ወንድሞቻችን ጋር በፍቅር በመተሳሰር ስናድግ ነው። ሀሌሉያ። እግዚአብሔር የተመሰገነ ይሁን። ይህንን ካልን ደግሞ ወገኖቼ ልንወያይበት ራሳችንን ልንጠይቅ የሚገቡንን ሶስት ነጥቦች እስቲ እንመልከት። አንደኛው እግዚአብሔር የሚከብርበት የወንድማማች ኅብረት ዓለማዊ ከሆኑ ኅብረቶች በምን ይለያል? ይህንንስ መለማመድ በአምልኮ ሕይወታችን ለማደግ የሚረዳን እንዴት ነው? ሁለተኛው ኅብረታችን እንዲጠነክርና ይበልጥ ክርስቶስ እንዲታይበት ምን ማድረግ ይኖርብናል? ሶስተኛ በኅብረት ውስጥ የሚገኙትን በረከቶች በኅብረታችን ውስጥ ከሌሉ ለሌሎች እንዴት እናካፍላለን ይላል። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ዛሬም ደግሞ ጌታ ሆይ በልጅህ በኢየሱስ ክርስቶስ ልጆችህ ስላደረከንና በታላቁ ያንተ ቤተሰብ ውስጥ ስፍራ ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እያመሰገንህ ደግሞ ጌታ ሆይ በዛ ካሉት እህቶችና ወንድሞቻችን ጋር በመዋደድ እንድናድግና መልካምና ደስ የሚያሰኝ ሕይወት እንድንኖር አንተ እንድትረዳን እጸልያለሁ። ፍቅራችን ጌታ ሆይ እንደ ሽቶ ጠልና የእኛን ሕይወት በመልካም መዓዛ የሚያውድ እንዲሁም የሚያረሰርሰን እንዲሆንልን እግዚአብሔር አምላክ ሌሎችን ወደ አንተ እንዲመጡ የሚማርክ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንድትረዳን ጸልያለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። Oh, Jesus, oh.
Fucker Lantern.